የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የገዳ የጭነት አገልግሎትን ስራ አስጀመሩ የገዳ ትራንስፖርትና ሎጂስቲክስ ማህበር ዋና ዳይሬክተር አቶ ጌቱ ሁንዱማ ማህበሩ 150 የጭነት ተሽከርካሪዎች ከቻይና ማስገባቱን ገልጿል አክለው ማህበሩ ለ165 ሰዎች ቋሚና ጊዜያዊ የስራ ዕድል እንደሚፈጥር ተነግሯል በመርሃ ግብሩ ላይ የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰአድ አብዱራህማንን ጨምሮ የፌዴራል ና የክልል የመንግስት የስራ ኃላፊዎች ተገኝተዋል ዘገባው የባልረባችን የገመቹ ቤኩማ ነው